Thanks for stopping by. I'm Brooke from Ethiopia today. The new Ethiopian House of Peoples representative has started today by electing Speaker and Deputy Speaker. The President of the Federal Democratic Republic of Ethiopia, Sahili Work Zewde, executed the opening ceremony and the election process. President Sahili Work Zewde executing the opening ceremony. Ankas Hamsasment and Na Bemikrbetu Yasserarna Yavalatina Mgvar Dembkutr Siddist Zvar Huletchi Cement Ankas Howlet Nukus Nus Ankas Hulet Meseret Yemikrbetu Melatagubem Malatun Yemikrbetus Fetbesilar Gagat Anna Kemikrbetu Abalat Arat Matohamist Hamist Yetaganuslohone Melatagubeo Tamaltual. በመቀጠል በመክርቤቱ ያሰራርና ያባላት ስነምግባር ደንብ ቁጥር 6 ዝባር 2008 አንቀጽ 11 ንዑስ አንቀጽ 2 መሰረት የመክርቤቱ መስራች ጉባኤ አባላት ስብሰባ ቃለ መሐላ በመፈጸም የሚጀመር በመሆኑ የተከበራችሁ የመክርቤት አባላት President Sahili Work Zewde executing the opening ceremony. Alam Ahalaun, India's Fasumu, Yefederal, the Clifford debate, President Kurtozoro Maza, Ashen Nafin, Wedamadrek, and Dimatu, Gapizalo. እኔ በዛሬው ዕለት የህዝብ ተወካዮች ምክር ቤት አባል ሆኜ ስራዬን ስጀምር ለህገ መንግስቱ ታማኝ በመሆን ከሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን እንደምፈጽም ቃል ገባለሁ። አመሰግናለሁ። የተከበራችሁ የምክር ቤት አባላት ፊት ለፊታችሁ ያለውን ቃለ መሐላ ሁላችሁም ፈርማችሁ እንድትመልሱ በአክብሮት ጠይቃለሁ። እሺ። ከዚህ በመቀጠል በህገ መንግስቱ አንቀጽ 55 19 እና በምክር ቤቱ ያሰራርና ያባላት ስነ ምግባር ደንብ ቁጥር 6 ዝባር 2008 አንቀጽ 8 ንዑስ አንቀጽ 1 መሰረት የምክር ቤቱን አፈ ጉባኤ ወደ መምረጥ እንሄዳለን። በዚህ መሰረት በደንቡ አንቀጽ 83 ሀ መሰረት እጩ አፈ ጉባኤ ለሚጠቁም የምክር ቤት አባል The President of the Federal Democratic Republic of Ethiopia. አመሰግናለሁ ክብርት የፌዴራል ፕሬዝዳንት ለህዝብ ተወካዮች ምክር ቤት አፈ ጉባኤ እንዲሆኑ የማቀርበው ጥቆማ የተከበሩ አቶ ታገሰ ጫፎን ነው። የተከበሩ አቶ ታገሰ ጫፎ የትውልድ ቦታቸውን በተመለከተ አርባ ምንጭ ዙሪያ ወረዳ የትምህርት ዝግጅታቸው በቢዝነስ አድሚኒስትሬሽን ሁለተኛ ዲግሪ ያላቸው እንደዚሁም በፊሸሪ ሳይንስ እና አኳካልቸርም ሁለተኛ ዲግሪ ያላቸው የስራ ልምዳቸውን በተመለከተ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተለያዩ እርከኖች በአመራርነት ህዝቡን በቅንነት በታማኝነትና ታታሪነት በማገልገል
አራያ የሆኑ በደቡብ ክልል እንደዚሁ የስራና ከተማ ልማት የኢንቨስትመንት የስራ ዕድል ፈጠራ የትራንስፖርት የንግድና ኢንዱስትሪ ዘርፍ ስራዎችን እና ተቋማትን በብቃት የመሩ የሲቪል ሰርቪስ ሪፎርም ስራዎችና አዳዲስ አሰራሮችን ተግባራዊ እንዲሆኑ ከፍተኛ ጥረት ያደረጉ የመሩና ውጤታማ ለውጤት ያበቁ በክልሉ የሚከናወኑ አገራዊና ክልላዊ ፕሮጀክቶችን በብቃት የመሩ በፌደራል መንግስት በፐብሊክ ሰርቪስ እና የሰው ሀብት ልማት ሚኒስቴር በመሆን የተቋማት አሰራር አደረጃጀትና የሰው ኃይል ስምሪት ለማዘመን ከፍተኛ አስተዋጽኦ ያበረከቱ ባለፉት 3 ዓመታት እንደሚታወቀው አገራዊ ለውጡ እንዲሳካ የህዝብ ተወካዮች ምክር ቤትን በብቃት በትልቅ ያላፍነት ስሜት ምክር ቤቱ ተልእኮን እንዲወጣ ያስቻሉ በምክር ቤቱ መነቃቃት እንዲፈጠር ያደረጉ በምክር ቤቱ በርካታ ጥናቶች እንዲካሄዱ በማድረግ በቴክኖሎጂ በአሰራርና በአደረጃጀትም ስራውን በማዘመንና ተግባራዊ በማድረግ ከፍተኛ ጥረት በማድረግ ውጤታማ ስራ እየሰሩ በአጠቃላይ እስካሁን በነበራቸው ኃላፊነት ህዝብን በቅንነት በታማኝነትና በትህትና በማገልገል የምታወቁ በቀጣይ ማዘራዊ ሪፎርም የሚፈልገው ከሳቸውም ሆነ ከምክር ቤት የሚፈልገውን ተግባር ወይም መድረክ በሚገባ መወጣት የሚችሉና የህዝብ ተወካዮች ምክር ቤትን በብቃት መምራት እንደሚችሉ በማመን ጥቆማዬን አቀርባለሁ። የተከበረው ምክር ቤት ጥቆማውን ተቀብሎ ሹመታቸውን እንዲያጸድቅ በአክብሮት እጠይቃለሁ። አመሰግናለሁ። አመሰግናለሁ። የተከበሩ የምክር ቤት አባል በደንቡ አንቀጽ 83 ለመሰረት የተጠቆሙት አባል በሌላ አንድ አባል መደገፍ ስላለበት እጩ አፈጉባኤውን ለሚደግፍ አንድ አባል እድል ሰጣለሁ። Sahili Works and Udi executed the opening ceremony and the election process. አመሰግናለሁ። ተከብሮ የፌትሪ ፕሬዝዳንት ክቡር አቶ ታገሰ ጣፎ በክቡር የምክር ቤቱ አባል እንዳቀረቡት ባለፉት ዘመናት በተለያየ እርከን ሰፊ ልምድ ያላቸውና በቅርብ ምክር ቤቱን በጥሩ ሁኔታ ሲመሩ የነበሩና ውጤታማ ስራ የሰሩ ስለሆነ ጥቆማቸውን ለመደገፍ ነው። አመሰግናለሁ። አመሰግናለሁ። በደንቡ አንቀጽ 83 አመሩሃ መሰረት የቀረቡት እጩ ቅርታ ፈቃደኝነታቸው መጠየቅ ስላለበት የተከበሩ አቶ ታገሰ ጫፎ ፈቃደኛነቱን እንዲገልጹ እጠይቃለሁ። አመሰግናለሁ። ክብርት ፕሬዝዳንት ፈቃደኛ ነኝ ለማለት ነው። አመሰግናለሁ። ክብራት ታገሰ ጫፎ ሌላ እጩ አፈ ጉባኤ ለማቅረብ የሚፈልግ አባል ይኖራል? መድረክ የጠየቀ አላየሁም። ስለዚህ ሌላ እጩ ስለሌለ ወደ ድምጽ አሰጣጥ ስርዓት እንሄዳለን። ለምክር ቤቱ አፈ ጉባኤነት የቀረቡትን የተከበሩ አቶ ታገሰ ጫፎን የምትደግፉ እጃችሁን በማውጣት እንድታሳዩን እጠይቃለሁ። ቆጠራው ይሰጥሽ። አመሰግናለሁ። ከታች መጀመር ይሻል ነው መሰለኝ። ድምጽ ማት የምትቃወሙ
አመሰግናለሁ ድምጽ የማትሰጡ እሺ ቁጥሩን ባካችሁ አስተላልፉልኝ እሺ አመሰግናለሁ ስድስት ድምጽ የማይሰጡ የምክር ቤት አባላት አሉ ስለዚህ የተከበሩ አቶ ታገሰ ጫፎ የስድስተኛው ህዝብ ተወካዮች ምክር ቤት ጉባኤ House of People's Representative has been elected the new speaker. Mr. Tagasi Chapo has been elected as the speaker after his willingness to take up the position has been confirmed. Mr. Tagasi Chapo has indeed worked as the Speaker of the House of People's Representatives in the Old Parliament. አቶ ታገሰ ጫፎ እንኳን ደስ አለዎት ለማለት ፈልጋለሁ። በመቀጠል በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 ዝባር 2008 አንቀጽ 8 ንዑስ አንቀጽ 9 እና አንቀጽ 10 111 መሰረት የተከበሩ አቶ ታገሰ ጫፎ ቃለ መሐላ ለመፈጸም ወደ መድረክ እንዲመጡ እጠይቃለሁ። እንዲሁም ቃለ መሐላውን እንዲያስፈጽሙ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር ወይዘሮ ማዛ አሸናፊን እንደገና ወደ መድረኩ እንዲመጡ እጠይቃለሁ። እኔ ታገሰ ጫፎ በዛሬ ዕለት በህዝብ ተወካዮች ምክር ቤት ቀርቤ የምክር ቤቱ አፈጉባኤ ሆኜ ስመረጥ ለህገ መንግስቱ ታማኝ በመሆን ከሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል ገባለሁ። በደንቡ አንቀጽ 84 መሰረት ለተመረጡት አፈጉባኤ ለተከበሩ አቶ ታገሰ ጫፎ መልካም የስራ ዘመን እንዲሆንላቸው እየተመኘው ቀሪውን የህዝብ ተወካዮች ምክር ቤት የምስራች ጉባኤ ስብሰባ እንዲመሩ መድረኩን እንዲረከቡ ጠይቃለሁ። አመሰግናለሁ። እሺ ክብርት ወይዘሮ ማዛን እናመሰግናለን። ክብርት ምክትል አፈ ጉባኤም መልካም የስራ ዘመን እንዲሆንልዎት እመኛለሁ። ከዚህ በመቀጠል በፕሮግራሙ መሰረት የሀገሪቱን ጠቅላይ ሚኒስትር መሰየም ይሆናል። በህገ መንግስቱ አንቀጽ 73 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 1 መሰረት ጠቅላይ ሚኒስትሩ በምክር ቤቱ አብላጫ መቀመጫ ካገኘው የፖለቲካ ድርጅት ወይም ጣምራ የፖለቲካ ድርጅቶች ከምክር ቤቱ አባላት መካከል በምክር ቤቱ ይሰየማል ይላል። በዚህ መሰረት ሰኔ 14 ቀን 2013 ዓመተ ምህረት የተካሄደውን ስድስተኛው ሀገራዊ ምርጫ ተከትሎ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረት መንግስት ለመመስረት ብቁ የሆነው የብልጽግና ፓርቲ በመሆኑ የብልጽግና ፓርቲ ተወካይ ጠቅላይ ሚኒስትር ሆነው የሚሰየሙትን አባል እንዲያቀርብ እድል ሰጣለሁ። ክቡር አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት፣ በህገ መንግስቱ አንቀጽ 73 መሰረት ለመጪው የመንግስት የስራ ዘመን ፓርቲያችን ጠቅላይ ሚኒስትር ሆነው እንዲሰየም ያቀረበው የፓርቲያችንን ፕሬዝዳንት ክቡር ዶክተር
አብይ አህመድ አሊን ነው። ክቡር ዶክተር አብይ አህመድ የትውልድ ቦታ በሻሻ የትምህርት ዝግጅት የመጀመሪያ ዲግሪ በኮምፒውተር ኢንጂነሪንግ የሁለተኛ ዲግሪ በለውጥ አመራርና እንዲሁም በቢዝነስ አስተዳደር የሶስተኛ ዲግሪ በሰላምና ደህንነት መስክ ሰርተዋል። የሥራ ኃላፊነትና ሁኔታ በፌደራልና በክልል በተለያዩ የኃላፊነት ደረጃዎች ሀገራቸውን ክልላቸውን በታማኝነትና በውጤታማነት አገልግለዋል። ከ2010 መጋቢት ወር ጀምሮ እስካሁን በጠቅላይ ሚኒስትርነት እያገለገሉ ይገኛሉ። ስለሆነም ክቡር ዶክተር አብይ አህመድ አሊ ባካበዙት የሥራ ልምድና ያመራር ብቃት ጠቅላይ ሚኒስትር ሆነው እንዲሰየሙ ፓርቲያችን በአክብሮት ያቀርባል። አመሰግናለሁ። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 107 መሰረት as the majority vote holder has presented its prime minister to the house of the people's representatives. Accordingly, the party's president Dr. Abiy Ahmed has been selected and consequently he becomes the new prime minister of the Federal Democratic Republic of Ethiopia. አመሰግናለሁ። በምክር ቤቱ ያሰራርና ያባላስ ንጓር ደንብ ቁጥር 6/2008 አንቀጽ 111 መሰረት ጠቅላይ ሚኒስትር ሆነው የተሰየሙት ክቡር ዶክተር አብይ አህመድ አሊ ቃለ መሐላ እንዲፈጽሙ ጠይቃለሁ። Prime Minister Abiy Ahmed took the oath of office before the House of People's Representatives. የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ ማዛ አሸናፊ ወደ መድረኩ እንዲመጡ ጠይቃለሁ። እኔ አብይ አህመድ አሊ በዛሬው ዕለት በህዝብ ተወካዮች ምክር ቤት ከቀረበው ጠቅላይ ሚኒስትር ሆኜ ስሾም ለህገ መንግስቱ ታማኝ በመሆን ለሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ግንባ ስርዓት መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ሚኒስትር ዶክተር አብይ አህመድ መልካም የሥራ ዘመን እንዲሆን እመኛለሁ። ክብርት ወይዘሮ ማዛንም እጅግ አድርገን እናመሰግናለን። ለ15 ደቂቃ የሻርፍት አድርገን እንመለሳለን። የመንግስት ከፍተኛ ሥራ ኃላፊዎች ቅድሚያ እንተጠቀቁ። Congratulations to you Prime Minister. We wish you all the best. Ethiopia, the nation of freedoms, the symbol of freedom, the origin of mankind. Ethiopia Today is the English language news channel which brings the latest from Ethiopia, mainly focusing on economy, digitalization, culture, history, tourism,